ሰላም ጤና ይስጥልን ውድ ተመልካቾቻችን የለቱን መረጃዎች ይዘንላችሁ ቀርበናል በቅርሚያም አርስተ ዜና በኢትዮጵያ ቃሎት ቤተ ክርስቲያን የኩሪቱ ማዕከር ችግርን ለመፍታት የወንጌላውያን አማኞች አጋርነት እንደሚያስፈልግ ተገለጸ ከውጭ በኡጋንዳ ለምናፍስት መስዋዕት ሳይደረጉ አይቀሩም የተባሉ 24 ሰዎች የራስ ቅል ተገኘ ተመልካቾቻችን ከናንተ ጋር ብር የመቆየው እኔ ጽጌሬ አለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው በኢትዮጵያ ቃለ ህይወት ቤተክርስቲያን የኩሪፍቱ ማዕከል ችግር ለመፍታት የወንጌላውያን አማኞች አገርነት እንደሚያስፈልግ ተገለጸ የኢትዮጵያ ቃለዊት ቤተ ክርስቲያን የማዕከላት አስተባባሪ የኩሪፍቱ ማዕከል ዋና ስራ አስኪያጅ የሆነ ወንድም ኤርሚያስ ግርማ እንደተናገረው ቤተክርስቲያኒቱ የይዞታ ህጋዊ ባለመብት ነች ቤተ ክርስቲያኒቱም ላለፉት አምስት አመታቶች በዚህ መልክ ይዛው የቆየችው ቦታ ነው ይሁንና ህጋዊ አሰራር ባልተከተለ ሁኔታ ይዞታው ታልፎ ለግለሰብ መሰጠቱ ተገቢ እንዳልነበረም የማዕከሉ ስራ አስኪያጅ ወንድም ኤርሚያስ ገልጿል ቦታው መልማት አለበት ተብሎ ከታሰበ ቅድሚያ ቤተ ክርስቲያኒቱ የማልማት እድል ሳይሰጣት መሬቱን የያዘው አካል የማልማት እድል ሳይሰጠው ለሌላ ወገን ተላልፎ መሰጠቱ ቤተ ክርስቲያን ተበድላለች ቤተ ክርስቲያን በደሏንም ከአንዴም ሁለቴም በፍርድ አደባባይ ቆማ ቦታው የኢትዮጵያ ቃለ ህይወት ቤተ ክርስቲያን ነው ሲል የምስራቅ ሸዋ ከፍተኛ ፍርድ ቤት ውሳኔ ሰጥቷታል ይህ ሁሉ ውሳኔ ባለበት ሁኔታ ነው ይህ መሬት ተላልፎ ለግለሰብ የተሰጠ በሌላ መኩል ደግሞ ጉዳዩ ከፍተኛ የሀገር መነጋገሪያ ሆኖ ያጠቃላይ የ35 ሚሊዮን የወንጌል አማኙ ጉዳይ ሆኖ በወንጌል አማኞችን የአገራችን ጠቅላይ ሚኒስትር በሚያነጋግሩበት ወቅት ይሄ ጉዳይ እንደ አንድ ጉዳይ ተነስቶ ሌሎችም ጉዳይ ተደራቢ ተደርገው ጉዳዩ እንዲጠና አድርገው በኮሚቴ ተዋቅሮ ኮሚቴውን በጠቅላይ ሚኒስትር ጽፈት ቤት የተቋቋመው ኮሚቴ መጥቶ እኛንም የከተማ አስተዳደሩንም ያለንን የጽሁፍ ማረጃ እንደገና ደግሞ በንግግራችንም ሁሉ አሰባስቦ አጠናክሮ ሄዶ መረጃውን ለወከለን ክፍል አቅርበን ውሳኔውን ትሰማላችሁ ተብለን ባለንበት ሰዓት ነው ይሄ መሬት በማናለብኝነት በራሳቸው ፍቃድ ተቆርጦ የተወሰደብን ማለት ነው ቤተ ክርስቲያን የማዕከሉ ህጋዊ ባለመብት መሆኗን ለማረጋገጥ በሰላማዊ መንገድ ተጀምሮ በማዕከሉ የተቀዛቀዘው ጥረት እንደገና ተጠናክሮ እንዲቀጥል ወንድም ኤርሚያስ ጥሪውን አቅርቧል ምእመኑ አሁንም ይህ ጉዳይ በእንደዚህ አይነት ሁኔታ ነው ወደ ጥልቅ ነገር አልገባም ጉዳዩ በፍርድ ቤት የተያያዘ ጉዳይ ነው የፍርድ ቤት የተያዘ ጉዳይ እንግዲህ የፍርድ ቤት አጠቃላይ አካሄዱ ፍርድ ቤቱ በሚሄድበት መንገድ የሚሄድ ይሆናል ነገር ግን ፍጹም ሰላማዊ በሆነ መልኩ አሁንም እያንዳንዱ የወንጌል አማኝ ድምፁን ማሰማት አለበት የኢትዮጵያ ወንጌላዊት መካነ ኢየሱስ ቤተ ክርስቲያን አመራሮች በቢሾፍቱ ከተማ ግንባታውን በመጠናቀቅ ላይ የሚገኘውን የለምለም መካነ ኢየሱስ ማህበረ ምእመናንን የአምልኮ ህንፃ ጎበኙ ባልደረባችን ለምለም ተክሉ እንደሚከተለው ታቀርበዋለች የኢትዮጵያ መካነ ኢየሱስ ቤተክርስቲያን ፕሬዝዳንት ቄስ ዶክተር ዮናስ ና ምክትል ፕሬዝዳንት ቄስ ዶክተር ታሪኩ ቶሎሳ በቢሾፍቱ ከተማ ግንባታው በመጠናቀቅ ላይ የሚገኘውን የዓለም ለመካነ ኢየሱስ ማኅበረ ምዕመናን የአምልኮ ህንጻ ጎብኝተዋል ፕሬዝደንቶቹ በጉብኝታቸው ወቅት የህንፃ ግንባታው የደረሰበትን ደረጃ አድንቀው በህንፃው ውጫዊና ውስጣዊ የዲዛይኑ ይዘት በቤተክርስቲያኒቱ ክርስቲያኒቱ የመሰዊያና ምስባክ አቀማመጥ ዙሪያ ከማህበሯ መሪዎችና አገልጋዮች ጋር መክረዋል የለምለም መካን ኢየሱስ ማኅበረ ምዕመናን ከ አምስት ዓመታት በላይ በከተማዋና በዙሪያዋ ሰፊ የወንጌል አገልግሎት ስትሰራ የቆየች የአራት ሰባኮችናት ማህበር ነች መረጃውን ከቤተ ክርስቲያኒቱ ማኅበራዊ ድረገጽ አገኘ ነው የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ልማት ኮሚሽን ጠቅላላ ጉባኤ ተካሄደ ነሐሴ 22 2016 ዓ.ም. ምረት የልማት ኮሚሽን ዓመታዊ መደበኛ ጠቅላላ ጉባኤ በ22 ሙሉ ወንጌል አማኞች ቤተክርስቲያን መላአተ ጉባኤ ተገኝቶ በጸሎትና በአምልኮ ሲጀመር የእግዚአብሔርን ቃል በቄስ ዶክተር ለሊሳ ዳንኤል የዮሐንስ ወንጌል ምዕራፍ 11 ቁጥር 17 እስከ 32 ኢየሱስ ለዚህም ለወዲያኛውም ህይወታችን ትንሣኤና ህይወት ነው በሚል ርዕስ ቀርቧል። የልማት ኮሚሽን ኮሚሽነር መጋቢ ብርሃኑ ታረቀኝ እንዳሉት የኢትዮጵያ ሙሉ ወንጌል ልማት ኮሚሽን ቅድመና ድህረ ታሪክን በማንሳት ቀጣይ ልማቱ ስራውን በማዘመን የልማቱን ተደራሽነት በማስፋፋት መልካም ግንኙነት በመፍጠር ከቤተ ክርስቲያንቱ ማዋቅር አካላትን በሙሉ ከለጋሾች ጋር ድርጅቶች እንዲሁም የበጎ አድራጎት ኤጀንሲን የልማት ኮሚሽኑ ሰራተኞችና ና የቅርንጫፍ ጽፈት ቤት በሙሉ አመስግነዋል የ2017 ዓ ም እቅድና በጀት በምክትል ኮሚሽነር አቶ እምሩ ሙላቱ ቀርቦ አባላቱ ከተወያዩበት በኋላ በሙሉ ድምፅ ጸድቋል መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ አገኘ ነው መዘመር አስደናቂ ጸጋ ከመሆኑ ባሻገር የልብ በሽታን እንደሚፈውስ አዲስ የወጣ ጥናት አመላከተ ባልደረባችን ለምንም ተክሉ እንደሚከተለው ታቀርበዋለች። በዊስኮንሲን የህክምና ኮሌጅ ተመራማሪዎች የተለያዩ መዝሙሮችን መዘመር የልብ መም ያለባቸውን በእድሜ የገፉ ሰዎች የደም ስሮች ላይ መልካም ጤንነት እንደተሰማቸው የሚያሳይ ጥናቶች ማግኘታቸውን ገልጸዋል በ1772 በቄስና ገጣሚ ጆን ኒውተን የተጻፈውን አሜዚንግ ግሬስ የተባለውን መዝሙር አዘውት ረው የዘመሩ ሰዎች በልብ አካባቢ የሚገኘውን የደም ስሮች ጤንነት ላይ የሚታዩ መሻሻሎችን እንዳገኙ ግኝቱ አረጋግጧል መረጃውን ከክርስቲያን ኒውስ አገኘ ነው ውድ ተመልካቾቻችን መረጃዎቻችን እንደቀጠሉ ይገኛሉ አሁን ደግሞ ወደ ውጭ ሀገር ዜና አልፋለሁ በኡጋንዳ ለመናፍስት መስዋዕት ሳይደረጉ አይቀሩም የተባሉ የ24 ሰዎች የራስ ቅል ተገኘ ባልደረባችን ሮማን ከሊል እንደሚከተለው ታቀርበዋለች በኡጋንዳ ሀገር ፖሊስ ራሱን ፈዋሽ ነኝ ብሎ የሚጠራውንና ሰዎችን ለመስዋዕትነት ሳያቀርብ እንዳልቀረ የተገመተውን ግለሰብ በቁጥጥር ስራ ውሏል የራስ ቅሎቹ በተገኙበት መስዋዕት ማቅረቢያ ስፍራ ተጨማሪ የሰዎች ቅሬት አካል ፍለጋም እየተካሄደ ነው ዳሙኪራ ጎድፌሬ የተባለው ግለሰብ ከ24 የሰው ልጆች የራስ ቅሎች ጋርም ነው የተያዘው የራስ ቅሎቹ መለኮታዊ ሀይላለኝ የሚለውን ጎድፌሬ መስዋዕት አድርጎ ያቀረባቸው ሰዎች ጭንቅላቶች እንደሆኑም ተገምቷል ግለሰቡ የሰው ልጆችን ለመስዋዕትነት ማቅረብ በሚከለክለው ህግ ተከሶ እስከ እድሜ ልክ ቅጣት ሊተላለፍበት እንደሚችል የኡጋንዳ ፖሊስ ቃል አቀባይ ፓትሪክ ኦያንጎ ተናግረዋል በፈዋሽ ነይምባዩ ጎድፌሬ የመስዋዕት ማቅረቢያ ስፍራ ከሰዎች የራስ ቅሎች ባሻገር የእንሰሳ ቅሬትና ቆዳ መገኘቱንም ቃል አቀባዩ ለቢቢሲ ገልጸዋል በመዲናዋ ካምፓላ አቅራቢያ በተገኘው የመስዋዕት ማቅረቢያ ስፍራ ተጨማሪ የሰዎች ቅሬት አካል ፍለጋም እየተካሄደ ነው ተብሏል ጎድፌሬ ባህላዊ ሐኪምና መድኃኒት ቀማሚ መሆኑም ይገለጻል የኡጋንዳ የባህል ሐኪሞች ማህበር ግን ግለሰቡን እንደማያውቀው በመጥቀስ ልጠየቅበት አልችልምም ብሏል በኡጋንዳ በቅርብ ሳምንት ውስጥ መሰል አስደንጋጭ ነገሮችም ተከስተዋል ባለፈው ወር በካምባላ በ41 ኪሎ ሜትር ርቀት ላይ በምትገኘው ሙቡጂ ከተማ አቅራቢያ የ ሰዎች የራስ ቅል መገኘቱም ዘገባው አውስቷል ይህ ሆነ በካምባላ የተገኘው የ ሰዎች የራስ ቅል ባህላዊ እምነት አራማጆች ና ፈዋሽ ግለሰቦች ሰዎች መስዋዕት እንደሚያደርጉ አመላካች መሆኑም ተገምቷል በአፍሪካ ሰዎች ለመስዋዕትነት ማቅረብ ሀብትንና መልካም እድልን እንደሚያመጣና ጠላትን ችግር ላይ ለመጣል እንደሚረዳ የሚያምኑም ጥቂት የማይባሉ ሰዎች እንዳሉም ይነገራል መረጃውን ካለይና መሀሪ ካገኘ ነው ውድ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር ከእናንተ ጋር አብረናችሁ የቆየ ነው እኔ ጽጌ አለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ